አሁን ፈታ ብለናል በዚህ ፈታና ድምቅ ዋለ ድባብ ውስጥ እንግዶቻችንን ወደ መድረክ ጋብዛለን የመጀመሪያው እንግዳይ ብዙ ፊልሞች ላይ ታጫውታል በጣም ደስ የሚል ያተዋውን ስልት አላት የፍቅር ቃል የወደዱ ሰሞን እንዲሁም ደግሞ ወላፈን በተሰኘ ተከታታይ ድራማ ላይ ድንቅ ብቃቷን ስታሳይ ያየናል ሃናን ታሪ ዝግጁ ነሽ? ታገዛችሁኝ? አታገዛትም እንዴ? አሁን በቀጥታ ስዋጋ የሚወዳደሩ ወደ መድረክ የሚመጣውን ሙዚቀኛ ልጠራ ነው። በቅርቡ እጅግ በጣም የሚያዝናና ሙዚቃ ለቆ ሁላችንም ወደነዋል። ዘበናይ ማርየ አሃ ዘበናይ ማርየ አሃ ልጅ ሚካኤል አለም እንኳን ደህና መጣችሁ ወመጀመሪያ ዝግጅት እንዴት ነው ጥሩ ነው በጣም ዝግጅቱ ያው እንደማሸንፍ እርግጠኛ ሆኜ ነው የመጣሁት እሱ ዛፋኝ ነው አይደል ይታወቃል በደንብ መድረክ ይሰራል እኔ የመጀመሪያ ነው ሰው ፊት እንደዚህ ስቆ ግን አግዙኝ ፕሊዝ እ ኦይ ቆይ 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 አይ አይቻልም ያገሩን ሙቪ በጠቅላላ ይሰራችሁ ሰው አይደል እንዴ እሺ እፍክክራቾ በጣም ደስ ይላል እሺ ዋጣለና ይዋጣልናል ስለዚህ መጀመሪያ ማን ይጀምር ችግር የለውም ለመጀመሪያ ጀምረዋለሁ ምን ይለናል ስለዚህ ልጅ ሚካኤል በቀጥታ ወደ መድረክ አንይ ወደ ተዘጋጀልሽ ወንበር ትቀመጫለሽ ፈታም በል ዲጄ ዊሊ እስኪ ከነጋ እንጫወታለን እስከመቼ ባንቺ ባልነዳለሁ አልቻልኩም አርንዲያለሁ እስከመቼ ባንቺ ባልነዳለሁ አልቻልኩም አርንዲያለሁ ሰጠችኝ መረረኝ ተጨነቅ እንደምንደሆነ አልቻልኩም ንትንሽን አልቻልኩም ጋሽተላሁን ለካ አለ ተተኪ አብሮቶ ነኝ አኒ እስቲ ወደ አንቺ ልምጣ እንዴት አየሽ ልጅ ሚካኤል ያው ዘፋኝ አይደለ ይፈታል መምረጡን ችለበታል ዘፈን መምረጡን ችለበታል ስራ አንስተክ ስለዚህ የልጅ ሚካኤልን ስራ አይተናል አሁን ልጅ ሚካኤል ቦታውን ይዛል ሃኒ ወደ መድረክ ትገባለች ማለት ነው
የምትለው ነገር አለ? ጥሩ ነው። ሞክራለች ጸዱን ባየንበት አይን አናነን ያየሉ አሪፍ ነሽ። ምንም አትይም። አንተስ እንደሱ? እሷ ቀድም ያው ዘፋኝ ስለሆነ ቀለለው አለች። አንተስ? ተዋናይ ስለሆነች አክቲንጉ በጣም ቀለላት ነው። እሺ፣ እንዴት ነበር? አይሰማኝም። እንዴት ነበር? አሁን በቀጥታ ወዴት ነው የምንሄደው? ሁለተኛው ዙር ላይ ሁለቱም ከዳንሰኞቻቸው ጋር መጥተው እዚህ ጋር ፈታ ያደርጉናል። የአሁኑን ቻሌንጅ ደግሞ እንዳረሱ ግዴታ መደነስ አለባቸው። ስለዚህ ተዘጋጅቷል።